ሰላም ሰላም እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ አብረን የምናዘጋጀው ጨጨብሳ ነው። በገብስ ዱቄት የሚጣፍጥ ለመስራትም ቀላልና ፈጣን የሆነ ጨጨብሳ አብረን እናዘጋጃለን። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ሽምሃከለኛ በሆነ ጎድጓዳ ሳህን ውስጥ 2 ኩባያ የገብስ ዱቄት ነፍቼ አዘጋጅቻለሁ። ግማሽ የሻይ ማንኪያ ጨውና ግማሽ የሻይ ማንኪያ ኮረሪማ ጨምርበትና በደንብ አዋህደዋለሁ። እንዲህ በደንብ ካዋሃድኩት በኋላ 1 ኩባያ ከግማሽ የሚሆን ሞቅ ያለ ውሃ እጨምርበትና በደንብ አድርጌ ሚክስ አረጋዋለሁ። ምንም ጓጓላ እንደማይኖርበት በደንብ አድርገን እናዋህደዋለን። ሊጡ ቀጠን እንዲል ለምትፈልጉ ከሆነ ውሃውን ጨመር ማድረግ ትችላላችሁ። እሺ፣ እንዲህ በደንብ ካዋሃድኩ በኋላ ምጣዴን አሞቀዋለሁ። እና በጎድጓዳ ሳህን ውሃ ከጎን አድርጌያለሁ። እጄን ውሃ እየነከርኩኝ ሊጡን እገለብጥና ዙሪያውን በደንብ አድርጌ አስተካክለዋለሁ ማለት ነው። ሊጡን ቀጠን ካደረጋችሁት ያው በእጅም ማድረግ አይጠበቅባችሁም፣ በጭልፋ ማስተካከል ትችላላችሁ። በጭልፋ እያደረጋችሁ ምጣዱ ላይ እና 2 አድርጋችሁ መጋገር ትችላላችሁ ማለት ነው። እኔ ወፈር አድርጌ ነው ቂጣውን የጋገርኩት። ከዛም ገልብጬ አበስለዋለሁ። በመጥበሻም መጋገር ትችላላችሁ ከፈለጋችሁ። በምጣድ ብቻ መሆን የለበትም። በመጥበሻ አነሳ አነሳ አድርጋችሁ መጋገር ትችላላችሁ። እሺ፣ አሁን ቂጣው በስሎልኛል። አወጣዋለሁ ማለት ነው። እና ትንሽ ቀዝቀዝ ሲል እንቆራርሰዋለን ማለት ነው። አሁን ቀዝቀዝ ስላለልኝ እኔ እንዲህ በትንንሹ እያደረግኩኝ ቆራርሸዋለሁ። እሺ፣ እዚህ ጋር ቅቤ፣ የቀለጠ ቅቤ አለኝ። ወደ 6 ወይም 8 የሾርባ ማንኪያ የሚሆን ነው። እና በርበሬ ጨምሬ በደንብ አድርጌ አዋህደዋለሁ። ያው በርበሬውንም ቅቤውንም እናንተ በምታፈረፍሩት መጠን መጥናችሁ ማድረግ ትችላላችሁ። ከዛም የቆራረስኩትን ቂጣ እጨምረውና በእጄ በደንብ አድርጌ አሸዋለሁ። ከፈለጋችሁ በማንኪያም ማዋሃድ ትችላላችሁ፣ ግን በእጅ በደንብ ሲታሽ ነው የበለጠ የሚጣፍጠው ማለት ነው። በደንብ ውስጡ ስለሚገባ በእጃችን ብናረገው ይመረጣል። እና በደንብ እንዲህ ካሸነው በኋላ ይበቃዋል ማለት ነው። ከፈለጋችሁ በመጥበሻ ሞቅ ሞቅ ማድረግ ትችላላችሁ፣ አለዚያም ደግሞ እንዲሁ ማቅረብ ነው ማለት ነው። እና ይኸው ይህንን ይመስላል። በጣም ጊዜ የማይፈጅ የሚጣፍጥ በገብስ ዱቄት ይህን የመሰለ የሚጣፍጥ ጨጨብሳ አዘጋጅተናል ማለት ነው። እናንተም በየቤታችሁ ሞክሩት፣ ትወዱታላችሁ። ለልጅም ለአዋቂም የሚሆን ቆንጆ ቁርስ ነው እና በእርጎ በማር እንዲሁም ደግሞ እንዲሁ ባዶውን በጣም ቆንጆ ነው፣ ይጣፍጣል። እናንተም ሞክራችሁት አስተያየት ካላችሁ ጻፉልኝ። ጥያቄ ካላችሁም በቻልኩት መጠን እመልሳለሁ ማለት ነው። እና እኔ እንደዚህ ማር ከላይ ፈሰስ አድርጌበታለሁ። ያው እናንተ እንደወደዳችሁ አድርጋችሁ መመገብ ትችላላችሁ ማለት ነው። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ከወደዳችሁት ላይክ ማድረግን አትርሱ። ለሌሎች ይጠቅማል የምትሉ ከሆነም ሼር አድርጉት። ይህንን ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ስለ ጊዜያችሁ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ
እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።